EthiopikaLink ወደ መጀመሪያ ወሬ እንግባርልም እንችላለን አዎ አንጋፋ አርቲስት ለዩ የክብር ሽልማት ሊሰጠው ነው ብለሃል ማንንም ይሰጠው የሚሰጠው ስማን መጀመሪያ አርቲስቱን ልግለጽልህ አንጋፋ ብቻ ሳይሆን ተወዳጅ ነው ተወዳጅ ድምጻዊ ማህሙድ አህመድ ነው የክብር ሽልማትና ለዩ ዝግጅት የተዘጋጀለት ማህሙድ አህመድን ለማወደስና ክብር ለመስጠት ነው ይሄ ለዩ የኪነት በመሽት የተዘጋጀው ዝግጅቱ የፍታችን ጥቅምት 6 ቀን 2014 ዓ.ም ተመረጠ አሜሪካን በሚገኘው ክሪስታል ፓላስ ሂልተን ሆቴል ጋይዳል በእለቱ የአንጋፋው ድምጻይ ክብርና ሙቅና ሰጥበታል የተባለለት ይሄ ታላቅ ዝግጅት ጎን ለጎን በጡት ካንሰር የተጠቁ ኢትዮጵያውያንን ይረዳል ተብሎለታል በዚህ ፕሮግራም አዘጋጆቹ አፍሪካን የተሰኘ ድርጅት ሲሆን ድርጅት ባንጋፋው ጋዜጠኛ ሰለሞን ክፍሌና በሌላ አንጋፋ ጋዜጠኛ ህሊና ተፈራ የተቋቋመ ድርጅት ነው ድርጅቱ ከተቋቋመ በአጭር ጊዜ ውስጥ የመጀመሪያውንና አንቱ የተባለውን ዝግጅት የፍታችን ጥቅም 6 ቀን ያቀርባል በዚህ በመጀመሪያ ፕሮግራሙ ለአንጋፋ አርቲስት እውቅና በመስጠት መጀመሩን አስመስግኖታል የራት ግብዣ ባለውና ጥቅም 6 በሚካሄደው የአንጋፋ አርቲስት የክብር የሚዳሰው ፕሮግራም ላይ የማህሙድ አድናቂዎች ጥሪ የተደረገላቸው እንግዶች በዝግጅቱ ላይ እንደሚታደሙና የተለያዩ ፕሮግራሞችም እንደሚኖሩት ከወጣው የፕሮግራሙ መርሃ ግብር ለመረዳት ይችላል በዚህ ማህሙድ አህመድ ጥቅም 6 አሜሪካ ቨርጂኒያ ውስጥ ይሸለማል ትክክል የኢትዮፒካሊንክ የኢትዮጵያ ምሽት ዝግጅት እንደቀጠለ ነው በፋና ኤፍኤም 98.1 ላይ እንገኛለን የመጨረሻ ወሬያችንን ደግሞ ግዛቸው ይነግረናል አያት አክሲዮን ማህበር ዮናስ ቸርቸርስ ጋቤት ኑ ጭቃና ቡካ ፌስቲቫል የልጆች ፌስቲቫል የፕሮግራማችን ስፖንሰሮች ናቸው ዝነኛው ድምጻዊ አስከፊ ሁኔታ ላይ ይገኛል አስከፊ ሁኔታ ላይ የሚገኘው ዝነኛ ድምጻዊ ማን ነው ዝነኛው ድምጻዊ የሚገኝበት አስከፊ ሁኔታስ ምንድን ነው በጣም አሪፍ በርካታ ወጣት ድምጻውያን ወደ ሙዚቃው ዓለም ሲመጡ በክለብም ሆነ በመድረክ ስራ ላይ ራንዶም አንዳንዴ በውድድሮች ላይ የዚህ የቴሌቪዥን ውድድሮች ላይ የሙዚቃት ባለተሰጥኦ ውድድሮች ላይ የጥላሁን ገሰሰንና የቴዎድሮስ ታደሰን ዘፈን እየዘፈኑ ነው የሚመርጡት ወይ የሚመጡት እነዚህ ሁለት አንጋፋ አርቲስቶች ለብዙ ሙያተኞች ባለውለታም እንደሆኑ ይነገርላቸዋል ከነዚህ ባለውለታዎች መካከል ቴዎድሮስ ታደሰ ነው በአሁን ሰዓት ጥሩ ሁኔታ ላይ የማይገኘው ቴዲ ታደሰ በኒውዮርክ ጎዳናዎች ላይ በጥሩ ባለው ሁኔታ ህይወቱን እየገፋ እንደሆነ ኢትዮፒካሊንክ ለማወቅ ችሏል። ቴዲ ታደሰ ዘመን የማይሽራቸውን ጥሩም ስራዎቹን የሰጠን አርቲስት ሲሆን አሁን ግን በአስከፊ ሁኔታ ላይ ይገኛል። ይህ የብዙዎች ባለውለታና የመልካም ስራዎች ባለቤት አይዞ አለን ሊባል ይገባም ሲሉ ያነጋገርናቸው የሙያ ባልደረቦቹ ገልጸውልና ቴዲ ታደሰ ከዚህ በፊት ኑሮውንና ህይወቱን ባደረገባት ዋሽንግተን ዲሲ ማንነታቸው ባልታወቁ ሰዎች ጎዳና ላይ ተደብድቦ ጉዳት ደርሶበት ሆስፒታል ገብቶ የነበረና በሆስፒታልም ህክምና ተደርጎለት ጤንነቱ እንደተመለሰ መግለጻችን ማውራታችን ይታወሳል። ከዚህ በኋላ ቴዲ ከዛ ጉዳት በኋላ ከባለቤቱና ከሴት ልጅናቱ ጋር አለመግባባት ተፈጥሮ ተለያየ። ከመለያታቸው በፊት ነገሮች በሽማግሌ ቢያዙ ጉዳዩ ከሽማግሌዎች አቅም በላይ ሆኖ ጥንዶቹ ሊለያዩ ግድ ሆነ። ቴዲና ባለቤቱ ከተለያዩ በኋላ ሚስት ጉዳዩን ወደ ፍርድ ቤት ይዘው አመራች። እናም የፍርድ ቤት ሲታይ የቆየው የጥንዶቹ ጉዳይ ፍርድ ቤት በጥንዶቹ ፍቺ ላይ ተጨማሪ ትዕዛዞችና ጉዳዮችን አስተላለፈ። የተላለፉት ትዕዛዞች ደግሞ ቴዎድሮስ ታደሰ
በባለቤቱና በልጁ ጋር እንዳይደርስ የሚያደርግ ገደብ ተጣለበት። ከዚህ በኋላ ይላሉ ምንጮች ወትሮም ጥሩ ያልነበረው የቴዲ ጤና በልጁና በቤተሰብ ናፍቆት ተባባሰ። ዋሽንግተን ዲሲ በሚኖሩ አርቲስቶች እና ወዳጆች ለድምጻዊው አንድ ዝግጅት ተዘጋጅቶ በተደረገ የገንዘብ ማሰባሰብ ቴዲ ታደሰ በሆቴል እንዲቀመጥ ተደረገ። ከዚህም በኋላ በቤተሰብ ጥረት ቤት ተከራይተው እንዲያርፍም ሆነ። ይህ ሳይሳካ ቀርቶ አሁን በቅርቡ በድንገት ቴዲ ታደሰ ከነዚህ ከዋሽንግተን ዲሲ አካባቢ ርቆ ኒውዮርክ ከተማ ላይ እንደታየ እነዚሁ ምንጮች ገልጸዋል። ኒውዮርክ ጎዳና ላይ መታየት የጀመረው ቴዲ ታደሰ በአሁን ሰዓት እርሱን በማይመጥን ሁኔታ ባስከፊ የኑሮ ሁኔታ ላይ ይገኛል ሲሉ ምንጮች ገልጸውልናል። ስለዚህ የሚገኙ አርቲስት ቴዲ ታደሰ ነው በኒውዮርክ ጎዳናዎች ላይ ያለው። የኢትዮፒካሊንክ የኢትዮጵያ ምሽት ዝግጅት እንደቀጠለ ነው። የውስጥ ታዋቂ ወሬዎቻችን እያደመጣችሁ ነው። ሁለት ታዋቂ አርቲስቶች ለታላቅ ስራ ሊጣመሩ ነው ብለሃል። በሁለተኛ ወሬ ይግዛቸው ለታላቅ ስራ የሚጣመሩት ሁለት ታዋቂ አርቲስቶች እነማን ናቸው? አርቲስቶቹ የሚጣመሩበት ስራስ ምንድን ነው? ኮንሰርት ነው። እነዚህ ሁለት አርቲስቶች የሚጣመሩበት ስራ፣ እነዚህ አንጋፋና ተወዳጅ አርቲስቶች የተጣመሩበት ኮንሰርት ደግሞ የአመቱ ታላቅ ኮንሰርት ተብሏል። ከወዲሁ አዲስ አበባ ከተማ ላይ የሚደረግ ታላቅ ኮንሰርት ነው። የፊታችን ጥቅምት 27 ቀን ነው የሚደረገው። ቦታው ደግሞ ቦሌ ሃርሞኒ ሆቴል በታች የሚገኘው ዘክለብ የተባለው ቤት ውስጥ ነው። ይህ ቤት የተንጣለለ ግቢ ያለው ሲሆን የምሽት መዝናኛም ነው። በዚህ ግቢ ውስጥ ባለ ቦታ ላይ ነው እነዚህ ሁለት አርቲስቶች ስራቸውን የሚያቀርቡት። በዚህ ቤት ከዚህ በፊት የሀገር ውስጥ የውጭ ሀገር ድምፃውያን ዝነኛና ስመጥሮች ስራቸውን አቅርበዋል። በቅርቡ እንኳን ተወዳጁ ኤፍሬም ታምሩና ሌላዋ ተወዳጅ ኩኩ ሰብስቤ ስራቸውን አቅርበው ነበረ። አሁን ደግሞ የፊታችን ጥቅምት 27 ቀን ማህሙድ አሕመድና ጎሳዬ ተስፋዬ የተጣመሩበት ኮንሰርት ይቀርባል ሲል ለአዘጋጁ ሌቭሏል ኢንተርቴንመንት ለኢትዮፒካ ሊንክ ገልጿል። ይህ ትልቅ ኮንሰርት የመግቢያ ዋጋ ገና ያልተወሰነለት እንደሆነ የሌቭል ዋን ስራ አስኪያጅ አርቲስት ሸዋንዳኛ ይሉ ለኢትዮፒካ ሊንክ ገልጿል። ይሁን እንጂ የጎሳዬና የማህሙድ ኮንሰርት የመግቢያ ዋጋ ባይተመለትም ስያሜ ተሰጥቶታል። አደራ የሚል መጠሪያ የተሰጠው ሲሆን እንደሚታወቀው ደግሞ ጎሳዬና ማህሙድ አደራ የሚል ዘፈን በጋራ አቀንቅነዋል። ስያሜውም ከዚህ ዘፈን መነሻነት የተወሰደ ነው። ስለዚህ ጥቅምት 27 ቀን ጎሳዬና ማህሙድ የተጣመሩበት የአመቱ ታላቅ ኮንሰርት አዲስ አበባ ከተማ ዘክለብ ላይ ይካሄዳል ማለት ነው። በጣም ጥሩ። የመጨረሻው EthiopikaLink